መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች ለፖለድና በእውነተኛ ታሪክ ላይ ተመሰረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋ የነበርኩበትን በአይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍተናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምጽ ተቀናብሮ የቀረበ። ክፍል 14 ቅዳሜ ህዳር 14 ቀን 1967 ዓመተ ምህረት። በሀገራችን የህዳር ወር የሚታወቀው ከጥቅምት ወር ቀጥሎ ብርዳማና ቀዝቃዛ አየር የሚነፍስበት ወቅት በመሆኑና በይበልጥ ግን በአጼ ኃይለ ሥላሴ ዘመነ መንግሥት ለብዙ ሰው ሕይወት እልፈት ምክንያት በነበረው የህዳር በሽታ ነበረ። የ1967 ዓመተ ምህረት ህዳር ደግሞ በሌላ መልኩ ሲታወስ ይኖራል። ህዳር 13 ቀን በተሰጠው መመሪያ መሠረት ቅዳሜ ህዳር 14 ቀን ተሰብሳቢዎቹ በተለምዶ ታላቁ ቤተ መንግሥት ወይም ደርግ ጽሕፈት ቤት በሚገኘው አዳራሽ ተሰበሰቡ። የስብሰባ አዳራሽ ግራና ቀኙ መተላለፊያ ኮሪደሮች፣ ፊት ለፊት ወደ አዳራሹ መግቢያ ትልቅ በርና ንጉሡ ይገቡበት የነበረ የጓሮ በርም አለው። ከትልቁ መግቢያ በር ፊት ለፊት ጣሪያ የሚደርስ ግዙፍ ዘውድ ያለበት ዙፋንና የንጉሡ ወንበር በጨርቅ ተሸፍኖ ይታያል። ከዙፋኑ ፊት ከፍ ባለ መድረክ የደርጉ ሊቀመናብርት የሚቀመጡበት አንድ ረዥም ጠረጴዛና ሶስት ወንበሮች ይገኛሉ። ዋና ጸሐፊው ከተሰብሳቢዎቹ በስተቀኝ በኩል ትንሽ ዝቅ ባለ ቦታ ላይ የሚቀመጥ ሲሆን
በስተግራ በኩል ደግሞ የንግግር ማድረጊያ አትሮኖስ ይገኛል። አዳራሹ ባጼ ምኒልክ ግዜ ተሰርቶ በየጊዜው ድሳት እየተደረገለት ሲሆን ጣሪያው በጣም ከፍ ያለ ዙሪያው ደግሞ ከጥርብ ድንጋይ የተሰራና ውስጡ በስዕል ያጌጠ ነው። ተሰብሳቢዎቹ የሚቀመጡት የንጉሱ ዘውድ ማህተም ባለባቸው ወንበሮች ሲሆን ከፊት ለፊታቸው ረጃጅም ጠረጴዛዎች አሉ። ወለሉ በሙሉ ደግሞ በአበባ ምንጣፍ ተሸፍኗል። አዳራሹ በግምት ወደ 200 ሰው ይይዛል። ከጥቅምት 12 በኋላ ደርግ አራተኛ ክፍለ ጦርን ለቆ ጽፈት ቤቱን ወደ ታላቁ ቤተ መንግስት ሲያዛውር ተክላላ ጉባኤው በዚህ አዳራሽ መሰብሰብ ጀመረ። ከዚህ አዳራሽ ስር ዙሪያው በጥርብ ድንጋይ ተሰራና አነስተኛ መስኮቶች ያሉት ምድር ቤት ይገኛል። ይህ ምድር ቤት ቀዝቃዛ በመሆኑ የንጉሱ የወይንና የሻምፓኝ ማስቀመጫ የነበረ ሲሆን የቀድሞ ባለስልጣናቱ የታሰሩት በዚህ ምድር ቤት ነበረ። ዳር 14 ቀን ቅዳሜ ጠዋት ያዳራሹን አከባቢ ከወትሮ የተለየ ብረት ለበስ ተሽከርካሪዎች፣ መትረየስ የጫኑ ጂፖችና በሚገባ የታጠቁ ወታደሮች ዙሪያውን ከበውታል። ይህ ለየት ያለ የተጠናከረ ጥበቃ ለስብሰባ የሚመጡትን ቀልብ በመሳብ በእያንዳንዱ ልብ ፍርሃት እንዲጭርና ስነ ልቦናዊ ተጽዕኖ ለማሳደር የተቀየሰ ዘዴ ይመስለኛል። ስብሰባው የደርግ አባላት፣ የንዑስ ደርግ አባላት፣ የሥራ አስፈጻሚ ኮሚቴ ወይም የተለያዩ መምሪያ ኃላፊዎች በተገኙበት በሻለቃ መንግሥቱ ሰብሳቢነት ከጠዋቱ 2 ሰዓት ላይ ተጀመረ። ሻለቃ መንግስቱ የትናንትናውን ስብሰባ በማስታወስ ሀገራችን በአሁኑ ጊዜ በከፍተኛ አደጋ ላይ ትገኛለች፣ አምነን ያስቀመጥናቸው ሰው ጦሩን በደርግ ላይ በማነሳሳት ላይ ስለሆነ ከፍተኛ አደጋ ሊከሰት ይችላል፣ ስለዚህም ቆምጨጭ ያለ እርምጃ መውሰድ ያስፈልጋል በማለት አማን ባስቸኳይ በቁጥጥር ስር እንዲውሉ ለዘመቻ መኮንኑ ለኮሎኔል ዳንኤል አስፋው ትዕዛዝ ሰጡ። ቀጥሎም የቀድሞ ባለስልጣናትን አስመልክተው ትናንት እንደሰማችሁት ጦሩ እንዴት አስራችሁ ትቀልባላችሁ በማለት ወቀሳ እየሰነዘረብን ነው፣ እስረኞቹን በመጠበቅ ላይ ያለው ጦርም የዶሮ ወጥና ፍትፍት ማሽተትና መፈተሽ ሰለቸን እያለ ስሞታውን እያቀረበ ነው፣ ከዚህ በላይ እስረኞቹ ቢያመልጡም ሊከሰት እንደሚችል ሁላችሁም የምትገነዘቡት ይመስለኛል በማለት አስረድተው ዝም አሉ። ከዚያ በኋላ አንዳንድ ተሰብሳቢዎች እየተነሱ ሳይቀድሙን መቅደም አለብን በማለት በስሜታዊነት ይናገሩ ጀመረ። ሁኔታው እየተጋጋለ ሲመጣ ሻለቃ መንግስቱ ወደሚፈልጉት አቅጣጫ ጉዳዩ ማምራቱን ሲገነዘቡ የሁላችሁ ማስተሳሰብ ይህ ከሆነ የመርማሪ ኮሚሲዮን ድርቁን በመደበቅ ተጠያቂ ናቸው ባላቸውና በከፍተኛ ወንጀልና ለሀገሪቱ ውድቀት ተጠያቂ በሆኑት ላይ ውሳኔ ወደ መስጠት እናምራ አሉ። የውሳኔ አሰጣጡም የሰዎቹ ስም እየተጠራ በእያንዳንዱ ላይ አስተያየት ከተሰጠ በኋላ ድምፅ ይሰጣል። ከተሰብሳቢዎች ውስጥ 51 ድምፅ ከሰጡበት ባለሥልጣኑ ላይ የሞት ውሳኔ ይተላለፍበታል በማለት ከገለጹ በኋላ የማንንም አስተያየት ሳይጠይቁ የደርጉ የእስረኛ አስተዳደር ኮሚቴ ሊቀመንበር የነበረውን ሻለቃ ጌታቸው ሺበሺ ዝርዝሩን እንዲያነብ አዘዙት። በዚሁ መሰረት ከቀድሞ ጠቅላይ ሚኒስትር አክሊሉ ሀብተወልድ በመጀመር ተራ በተራ ለወሎ ረሃብ መደበቅ አስተዋጽኦ አድርገዋል የተባሉ የካቢኔ ሚኒስትሮች፣ ጠቅላይ ገዢዎች፣ የማስታወቂያ ሚኒስቴር ባልደረቦች እንደዚሁም በህዝብና በጦሩ ላይ በደል አድርሰዋል የተባሉ የንጉሱ ባለስልጣናት ስማቸው ሲጠራ ተሰብሳቢዎቹ በወሬ ወይም ባሉባልታ የሰሙትን ጭምር እየተናገሩ ድምጽ መሰጠቱ ቀጠለ። በዚህ መካከል የዘመቻ መኮንኑ ኮሎኔል ዳንኤል ወደ አዳራሽ በመግባት ለተሰብሳቢው ሰላምታ ሰጥቶ
ጀነራል አማንጃቸውን ለመስጠት ፍቃደኛ አይደሉም ሲል ሪፖርት አቀረበ። ሰብሳቢው ከማን ማስተያየት ሳይጠይቁና ሳይጠብቁ በፈቃዳቸው እጃቸውን ከሰጡ ይስጡ ካልሆነ ይደምሰሱ በማለት ትዕዛዝ ሰጡ። የድምጽ መስጠቱ ሂደት ቀጥሎ ከነዚህ ከቀድሞ ባለስልጣናት ውጪ ጦሩን በመከፋፈልና እርስ በርሱ በማጋጨት ደም እንዲፈስ ሞክረዋል ወይም ፈጽመዋል የተባሉትን ያየሩ ለዳዛጅ የነበሩትን ኮሎኔል ያለም ዘውድ ተሰማ፣ የአርሚ አቪዬሽን አዛዥ ኮሎኔል ይገዙ ይመኔን፣ እንዲሁም የዚህ ክፍል ባልደረባ የነበረው ሻምበል በላይ ጸጋይና ከክፍላቸው ተወክለው ከመጡ በኋላ ጥለው በመሄድ አድማውን የተቀላቀሉት የመቶ አለቃ ተስፋዬ ተክሌና ሲኒየር ቴክኒሻን ዮሐንስ ፍትዊ ከምድር ጦር መሐንዲስ ደግሞ ለሰባት ወታደሮች ህይወት መጥፋት ምክንያት ሆነዋል የተባሉት ሻምበል ዮሐንስ ዘርጋው፣ የመቶ አለቃ ተክሌ ኃይሌ፣ ተራ ወታደር በቀለ ወልደ ጊዮርጊስ፣ ከክብር ዘበኛ ሻምበል ደምሴ ሽፈራው ላይ ድምጽ ተሰጠ። ከዚህ ውጪም የፖሊስ ሰራዊት ልዩ ምርመራ መምሪያ የነበረው ሻለቃ አብርሃኖ ሜጫ እስረኞችን በምርመራ ወቅት አሰቃይቷል፣ የፖሊስ ሰራዊት ባልደረባ የነበረውን ሌፍተናንት ኮሎኔል ወርቅነህ ዘለቀን አስገድሏል በሚልና ለሶማሊያ ሚስጥራዊ መረጃ ሽጧል የተባለው ሻምበል ሞላ ዋኬኔን ጨምሮ ድምጽ ተሰጥቶ ውሳኔ ተላለፈባቸው። 59ኛው ተራ ላይ ሲደርስ በቃ የሚል ድምጽ ስለተሰማ ሰብሳቢው ለዛሬ እዚህ ላይ እናበቃለን፣ የቀሩ ካሉ ሌላ ጊዜ ይታያል በማለት የድምጽ መስጠት ሂደቱ ቆመ። ውሳኔውንም የደርጉ የመከላከያ የደህንነትና የእስረኛ አስተዳደር ኮሚቴዎች እንዲያስፈጽሙ መመሪያ ተሰጣቸው። ውሳኔው በትክክል መፈጸሙን የአይን ምስክሮች እንዲሆኑ ከደርግና ከንዑስ ደርግ የተለያየ መለዮ የሚወክሉ ተመደቡ። ይህ ከተጠናቀቀ በኋላ በስምንት ሰዓት ገደማ ተሰብሳቢዎቹ እዛው ምሳቸውን በልተው ወደ የምድብ ስራቸው ሄደው ትዕዛዝ እንዲጠባበቁ ተነግሯቸው ስብሰባው አበቃ። ከሰዓት በኋላ በአዳራሹ ሰፍኖ የነበረው የፍርሃት ድባብ ሲወጣ ግቢው ውጥረት የሰፈነበትና በአብዛኛው አባላት ፊት ደግሞ ጭንቀት የሚነበብበት ነበር። 11 ሰዓት ገደማ ከወደ አውሮፕላን ማረፊያ አካባቢ ከባድ ተኩስ ስለተሰማ ከግቢው ታንኮችና ብረት ለበሶች እየወጡ ተኩሱ ወደሚሰማበት አቅጣጫ አመሩ። ታንኮቹ የተነቃነቁት ጀነራል አማን ጄናል ሰጥም ብለው ሲታኮሱ ሁኔታው ከከበባቸው ጦር በላይ ስለሆነ ተጨማሪ እርዳታ ስለጠየቁ ነበር። በመጨረሻም አንድ ታንክ ቤቱን ደርምሶ ሲገባ ጀነራሉ ዩኒፎርማቸውን እንደለበሱ ሽጉጣቸውንና ኡዚያቸውን አጠገባቸው አድርገው ራሳቸውን ገድለው ተገኙ። የከበበው ጦር እንዳሰበው ሳይሆን ከአንድ ሰዓት በላይ የተታኮሱት ማንም ረዳት ሳይኖራቸው ብቻቸውን ነበር። ከምሽቱ አንድ ሰዓት ሬሳቸው በወታደራዊ ተሽከርካሪ ተጭኖ ቤተ መንግስት ሲመጣ ሻለቃ መንግስቱና ኮሎኔል አጥናፉ እንዲመለከቱ ተደረገ። ከምሽቱ 2 ሰዓት ከወደ ወሂኒ ቤት ከባድ ተኩስ ተሰማ። ለምን እንደሆነ ሳይታወቅ ከድንጋጤ ተነሳ በግቢውም ውስጥ የመትረየስ ተኩስ ተጀምሮ ወዲያውኑ ተሯሩጠው አስቆሙት። ከወደ ወሂኒ ቤት የተሰማው ተኩስ የሞት ውሳኔ ተላለፈባቸው። 59ኙ ባለስልጣናት ሲገደሉ ነበር። የጀነራል አማንና የነዚህ ባለስልጣናት ቀብርም በዚሁ በወሂኒ ቤቱ ተፈጸመ። ጀነራል መንግስቱ ነዋይ ፍርድ ቤት ቀርቦ የተናገሩት ትንቢታዊ ቃል ተፈጸመ። ጀነራል አማን በህዝቡ ሳይሆን በወንበዴዎች በኩል አላማችንን ሊያከሽፉብን ነው በሚል ፍራቻ ተቀባይነት ሳይኖራቸው በደርግም ተአማኒነት ሳያገኙ አጣብቂኝ ውስጥ ገብተው በአድናቂያቸው እጅ ተገደሉ። ጀነራል አማን የተዋጣላቸው ወታደራዊ ጀነራል ቢሆኑም ወቅትና ሁኔታን በሚገባ መዝነው በጥንቃቄ የሚራመዱ የፖለቲካ ሰው አልነበሩም።
አንዳንድ ሰዎች መንግስቱ ያጠፋውታልና ይጠንቀቁ ብለው የነገሯቸው ነበሩ። እሳቸው ግን መንግስቱ እኮ ያሳደኩት ልጄ ነው ያለው ምላሽ ይሰጡ ነበር። በእሳቸው ችኮላ ዘዴ ማጣትና የዋህነት በሻለቃ መንግስቱ መሰሪነት ህይወታቸውን አጡ። ቀድሞውንም የድሮ ባለስልጣናትን ለማስወገድ ወስነው የነበሩት ሻለቃ መንግስቱ ደርግን ለማደናገር ይህንን ሁኔታ በስፋት ተጠቀሙበት። ተስፋ ሰጥቶ የነበረው የኤርትራ የሰላም መፍትሄ አብሮ ሞተ። ጦርነቱም ቀጠለ። ብዙዎች የጀነራሉን ጥረት ያመለጠ ጥሩ አጋጣሚ በማለት በቅሬታ ያስታውሱታል። በ1916 ዓመተ ምህረት ኤርትራ የተወለዱት አማን ሚካኤል አንዶም በአንድ ጎናቸው ተንቤን ትግራይ፣ በሌላ በኩል ደግሞ የኤርትራ ጻዘጋ ተወላጅ ናቸው። የአንደኛና የሁለተኛ ደረጃ ትምህርታቸውን አስመራ በሚገኘው ኮምቦኒና ካርቱም ኢቫንጀሊካል ሚሲዮን፣ በተጨማሪም በቀዳማዊ ኃይለ ሥላሴና በአሜሪካን ሃዋርድ ዩኒቨርሲቲ ከፍተኛ ትምህርታቸውን ተከታትለዋል። በወታደራዊ ትምህርትም በእንግሊዝ ሀገር በካምበርሊ ስታፍ ኮሌጅ የአዛዥነት ትምህርት የወሰዱ የመጀመሪያው መኮንን ነበሩ። ጀነራል አማን በ1932 መጨረሻ ካርቱም ሶባ በተባለው ቅዱስ ጊዮርጊስ ጦር ትምህርት ቤት ከጀነራል ከበደ ገብሬና ጀነራል አብይ አበበ ጋር በአንደኛ ኮርስ በእንግሊዞች ይሰጥ የነበረውን ወታደራዊ ትምህርት ተከታትለዋል። ጀነራል አማን በታሳስ ወር 1933 ዓመተ ምህረት በእንግሊዝ ጦር መሪነት በጎጃም በኩል በተካሄደው የነጻነት ዘመቻ በኮሎኔል ዊንጌት በኋላም ጀነራል ከሚመራው ሰራዊት ጋር በዘመቻው ተካፍለዋል። በ1937 ዓመተ ምህረት በሻለቃ ማዕረግ በትግራይ በተካሄደው ጸረ ወያኔ ጦርነትም ተካፋይ ነበሩ። በ1939 ዓመተ ምህረት የሌትናል ኮሎኔል ማዕረግ አግኝተው በትግራይና በወሎ ይገኙ የነበሩትን 8ኛና 17ኛ ሻለቆችን በአዛዥነት መርተዋል። በ1943 ዓመተ ምህረት አማን በወታደራዊ አመራር ብቃታቸውና በላቀ የእንግሊዘኛ ቋንቋ ችሎታቸው ተመርጠው የአንደኛ ቃኘው ሻለቃ ጦርን በመምራት ኮሪያ ይዘመቱ የመጀመሪያው አዛዥ ነበሩ። ጀነራል አማን በሰራዊቱ የተለያዩ ክፍሎች በአዛዥነትና በመምሪያ መኮንንነት ያገለገሉ ሲሆን በተለይ የሶስተኛ ክፍለ ጦር አዛዥ ሆነው ከተሾሙበት ከታሳስ 1953 ጀምሮ አማን የበረሃው አንበሳ፣ ኮዳት ራሱ፣ አሸዋ ልብሱ፣ እንኳን ለጠላት አይሳሳም ለነፍሱ እየተባለ ቅጽል ስም ይወጣላቸው ተወዳጅና ዝናን ያተረፉ አዛዥ ነበሩ። ባጭሩ ጀነራል አማን በወታደራዊ ችሎታቸው፣ በአመራር ብቃታቸው የተደነቁ፣ በተፈጥሯቸው ግልጽና የመሰላቸውን ፊት ለፊት የሚናገሩ፣ በሙስና የማይታሙ ደፋርና ቆራጥ ጀነራል መኮንን ነበሩ። ጀነራል አማን በመለዮ ለባሹም ብቻ ሳይሆን በሕዝብ ዘንድና ከተራማጆቹም ጋር አግባብ ነበራቸው። በዚህም ንጉሡ ስለጠረጠሯቸው ከሰራዊቱ አግልለው ለ12 ዓመታት ያክል የሕግ መወሰኛ ምክር ቤት አባል በማድረግ አስቀምጧቸው። ምንም እንኳ መነሻው ሻለቃ መንግሥቱ ቢሆኑም ደርግ ወደ ሥልጣን ያመጣቸውም በነበራቸው ዝናና ተወዳጅነት ነበረ። ጀነራል አማን የደርግ ሊቀመንበር ከሆኑ በኋላ በነበራቸው ተክለ ሰውነት፣ በሰራዊቱ በነበራቸው ዝናና በሲቪሉ ህብረተሰብ ዘንድ ታዋቂነት ያገኙ በመሄዳቸው ውሎ አድሮ ኮሎኔል መንግስቱ አማትረው ለሚመለከቷት ስልጣን ጀነራሉ ጋሬጣ እንደሚሆኑባቸው ከወዲው ሳይገነዘቡ አልቀሩም። ኮሎኔል መንግስቱ በሰራዊቱና በህዝቡ ታዋቂነት ስላልነበራቸው የመሪነት ቦታዋን ከመጀመሪያው ለመውሰድ አልደፈሩም። ታዋቂነትን እስኪያገኙ ድረስ ጀነራል አማንን እንደ ግብፁ ጀነራል ናጊብ በሽፋንነት ለመጠቀም ቢያስቡም ጀነራሉ በራሳቸው የሚተማመኑ እንኳንስ በልምድ በችሎታና በዕድሜ ከሳቸው በእጅጉ ያነሰ ሻለቃ ቀርቶ ጓደኞቻቸውንም የሚንቁ ስለነበሩ አሻንጉሊት ሆነው ለመቀጠል ምቹ ሆነው አልተገኙም።
ጀነራል አማን አንዱ የተወነጀሉት የኤርትራን ፌዴራሲዮን ለመመስረት አስቧል በሚለው ነጥብ ነበር። ከዚህም አልፈው የኤርትራን ነጻነት ወይም መገንጠል ለማመቻቸት ጦሩ ከሰፈር እንዳይወጣ አዘዋል። ለኤርትራ አንድነት የደከሙትን እነ ቢት ወደድ አስፋን እነ ቄስ ዲሚጥሮስን አሳስረዋል የሚል ነበር። ጀነራሉ እንደማንኛውም በወቅቱ የነበሩ ምሁራንና ሀገር ወዳድ ኢትዮጵያውያን ፌዴሬሽኑ ቢመለስ በኤርትራ ሰላም ይመጣል ብለው በማመንና ለወንበዴዎቹም ደርግ ሰላም ለማምጣት ቁርጠኛ መሆኑን ለማሳየት በቅንነት የወሰዱት እርምጃ እንጂ መሰሪያ ዓላማ ይዘው ተነስተዋል የሚለው ከእውነት የራቀ መላምት ወይም ኤርትራዊ በመሆናቸው የተለጠፈባቸው ክስ ነው። በመሰረቱ ሰዎቹ ሲታሰሩ ደርግ ወይም ኮሎኔል መንግስቱ ሳይውቁት አልተፈጸመም። ለኤርትራና ለኢትዮጵያ አንድነት ከሁለቱ ሰዎች በይበልጥ የደከሙ እንደና አክሊሉ ሀብቶልድና ደጃዝማች ሐረጎታ ባያሉትን ደርግ አስሮ ሲገድላቸው አማን ሁለቱን ሰዎች በማሳሰራቸው የሚወነጀሉበትና ልዩ የሚያደርጋቸው ሁኔታ የለም። ኮሎኔል መንግስቱ ጀነራል አማን ሳይውቁ ጦር በማነጋገር ኮሎኔል ተስፋይን ወደ ኤርትራ በመላክና ጀነራሉን በድንገት ስብሰባ በመጥራት ጦር ይላክ አይላክ ወደሚል ያልታሰበ ውይይት እንዲገቡ አደረጉ። ጦር ለጊዜው እንዳይላክ የሚለውን አቋም ይዘው ከተከራከሩ በኋላ በድምጽ ተሸነፉ። ሜካናይዝድ ጦር ይላክ ብለው ያቀረቡትም ሐሳብ የኤርትራ መሬት ለታንክ ምቹ አይደለም በሚል ተነቀፉ። በሚቀጥሉት ዓመታት ግን ሜካናይዝድ ጦር ገስጥ በሚል ሁመራ መዝመቱና ቀጥሎም የኤርትራ መሬትም የታንክና የሜካናይዝድ መፈንጫ መሆኑ በይፋ ታይቷል። ጀነራል አማን በነበራቸው የረጅም ጊዜ ልምድና ችሎታ የኤርትራ ጉዳይ በጦርነት ሳይሆን በሰላም መፈታት አለበት በሚል እምነት በቅንነት ደክመዋል። ነገር ግን የደርግ አባላት ኮሎኔል መንግስቱን ጨምሮ ስለ ኤርትራ ከነበረን አነስተኛ ግንዛቤ ከፖለቲካ ልምድ ማነስና ኤርትራዊ ከመሆናቸው ጋር ተዳምሮ የኋላ ኋላ ለመወንጀል ዳረጋቸው እንጂ ጀነራል አማን ኮሎኔል መንግስቱ እንደሚስሏቸው ሳይሆን ፍጹም ሀገር ወዳድ እውነተኛ ኢትዮጵያዊ ነበሩ። ኮሎኔል መንግስቱ የጀነራል አማንን ቁጡ ባህሪ ጠንቅቀው ስለሚያውቁ ጠልፈው ለመጣል በሆነ ባልሆነ ሲጎነታትሏቸው ጀነራሉም ለሴራው ምቹ ሆነው ተገኙ። እርግጥ ጀነራል አማን የሶሻሊዝም ሪዮት ዓለም የማይዋጥላቸው በመሆኑ የማታ ማታ ከደርግ ጋር ቅራኔ ውስጥ መግባታቸው አይቀሬ ነበር። በንጉሱ ባለስልጣናት ላይ የፖለቲካ ውሳኔ እንዲሰጥ መሰረት የሆነው የመርማሪ ኮሚሽን የመርመራ ውጤት ነበር። የመርማሪ ኮሚሽን እንዲቋቋም በንጉሰ ነገስቱ የታዘዘው መጋቢት 17 1966 ቢሆንም አዋጁ ታትሞ የወጣው ግን ሰኔ 16 1966 ዓመተ ምህረት ነበር። ዓላማውም አንድ ባለስልጣን በሆነ መንገድ ያፈራው ሀብትና ያባከነው የመንግስት ገንዘብ ንብረት እንዲሁም በዳኝነቱና በአስተዳደር ያደረሰው በደል ቢኖር ለመመርመር ነበር። አባላቱም የሚከተሉት ነበሩ። ፕሮፌሰር መስፍኑል ደማርያም ከዩኒቨርሲቲ፣ ዶክተር በረከት ሀብተስላሴ ከግል፣ አቶ ጃሃድ አባቆያስ ከማዕድን ሚኒስቴር፣ ዶክተር መኮንን ወልደ አምላክ ከዩኒቨርሲቲ፣ አቶ ጌታቸው ደስታ ከጠቅላይ ኦዲተር፣ አምባሳደር ዘነበ ኃይሌ ከውጭ ጉዳይ፣ አቶ ሁሴን እስማኤል ከመምህራን ማህበር፣ ጌታቸው ደስታ ከጠቅላይ ኦዲተር፣ ኮማንደር ለማ ጉተማ ከባህር ኃይል፣ ኮሎኔል ነጋስ ወልደ ሚካኤል ከፖሊስ ሰራዊት፣ ሻለቃ ለማየሁ ስዩም ከክብር ዘበኛ፣ ሻለቃ መርሻድ ማሱ ከምድር ጦር፣ ሻለቃ ምትኩ ደምሴ ከአየር ኃይል፣ ሻምበል ሰላመ ህሩይ ከብሔራዊ ጦር፣ አቶ መዋለ መብራቱ ከፓርላማ የኤርትራ እንደራሴ ሲሆኑ አቶ ሰይፉ ተክለ ማርያም የኮሚሽኑ ዋና ጸሐፊ ነበሩ። ኮሚሽኑ ተቋቁሞ ስራው እንደተጀመረ የደረሰበትን ደረጃ እንዲያስረዱ ፕሮፌሰር መስፍኑል ደማርያምና ዶክተር በረከት ሀብተስላሴ በአስተባባሪ ኮሚቴው ተጠርተው ነበር።
አላማውም በውጤቱ ንጉሱን ለማውረድ መንቀሳቀሻ እንዲሆን ነበር። ሁለቱም በጉዳዩ ላይ ብዙ እንዳልገፉበትና ንጉሱን ለማውረድ የኮሚሽኑ ውጤት አስፈላጊ እንዳልሆነ ገመንግስቱ ወረቀት ስለመሆኑ ተመንጃውም ያለው በእጃቸው ስለሆነ ይልቁንም ግዜ በወሰደና በቆየ ቁጥር ከፍ ያለ አደጋ ሊያስከትል ስለሚችል ንጉሱን ባስቸኳይ ማውረድ አለባችሁ በማለት በተለይ ዶክተር በረከት ሀብተስላሴ ምክራቸውን ለግሰው ሄዱ። ኮሚሽኑ ተቋቁሞ ስራው እንደተጀመረ የቀድሞ ባለስልጣናት ላይ ይካሄድ የነበረው መጠይቅና ምርመራ በሬዲዮ ሲተላለፍ ነበር። በዚህ ወቅት ጠቅላይ ሚኒስትር አክሊሉ የቀን ጠቅላይ ሚኒስትር መሆናቸውን ጠቅሰው ሁሉንም ጉዳዮች ማታ ማታ ለንጉሱ ያቀረቡ የሚያሰሱኑት ለልት ተናኘ ወርቅ እንደነበሩና እሳቸው ምንም አይነት ስልጣን እንዳልነበራቸው ቃላቸውን መስጠታቸው ይታወሳል። ኮሚሽኑ በድርቆ ምክንያት ተጠያቂ ናቸው ያላቸውን የባለስልጣናት ስም ዝርዝር ሲያስተላልፍ የሚከሰሱትም በ1949 ዓመተ ምህረት በወጣው ወንጀለኛ መቅጫ ህግ ቁጥር 412 እና አንቀጽ 509 የሚለውን በመተላለፍ ወንጀል ፈጽመዋል በማለት ጠቅሶ ነበር ይላከው። አንቀጹ ደግሞ ከ3 ወር እስከ 10 ዓመት ድረስ ብቻ የሚያስቀጣ ነበር። የክስ መዝገቡ እንደደረሰ የደርጉ ሁለተኛ ምክትል ሊቀመንበር ሻለቃ አጥናፎ ዳር 10 ቀን 1967 ዓመተ ምህረት የሚከተለውን ትዕዛዝ አስተላልፈው ነበር። በተያዙት ባለስልጣናት ላይ በድርቆ ጉዳይ ብቻ ክስ ከመመስረት ይልቅ በጠቅላላው በፈጸሙት ወንጀል ሁሉ አጠቃሎ መክሰስ ስለሚሻል ስለሌሎች ወንጀሎች ማስረጃው ከተጠቃለለ ድረስ በማወናበድና ደርጉን ለማፍረስ በመሞከር የተያዙት ሰዎች ክስ እንዲቀጥል በደርጉ የተወሰነ ስለሆነ የመርመራ መዝገቦቹን ከደርጉ የህዝብ ግንኙነት ኮሚቴ በመረከብ ስራውን ባስቸኳይ እንድትጀምሩ የሚል ነበር። ዳር 7 1967 ዓመተ ምህረት ደግሞ የልዩ ጦር ፍርድ ቤት ማቋቋሚያ አዋጅ ቁጥር 7 1967 ዓመተ ምህረት በነጋሪት ጋዜጣ ታትሞ ወጥቶ ነበር። ዚህ በላይ ከተጠቀሰው ትዕዛዝ በግልጽ መረዳት የሚቻለው የፖለቲካ ውሳኔው ከተሰጠበት ከህዳር 14 3 ቀናት እስኪቀር ድረስ የደርግ አባላት ብቻ ሳይሆኑ የደርጉ ሁለተኛ ምክትል ሊቀመንበርም ጭምር ምንም የሚያውቁት ነገር እንዳልነበረ ነው። ሻለቃ መንግስቱ የፖለቲካ ውሳኔውን ያጣደፉበት ምክንያት ጀነራል አማን ከተሳካላቸው የድሮ ባለስልጣናቱን ይለቃሉ እኛንም አደጋ ላይ ይጥሉናል ከሚል ፍርሃት የመነጨ ይመስለኛል። ፍርሃት ደግሞ ስነ አመክንዮ የለውም። ከዚህ ባሻገር እነዚህ ባለስልጣናትስ ካሉ ድረስ ጤና አይኖርም፣ ተቀባይነት ማግኘት አልችልም ወይም አንችልም በሚል አስተሳሰብም ላይ የተመሰረተ ስጋት ሊሆን ይችላል። በሌላ በኩል ደርግ የድሮ ስርዓት ተቀጥላ ነው አብዮቱ ካልተፋፋመና ካልጋመ ደም ካልፈሰሰ ስርዓትና አብዮት ብሎ ነገር የለምለም ይሉ ተራማጆች ከፊውዳሉ ስርዓት ላንዴና ለመጨረሻ ጊዜ መቆራረጣቸውን ለማሳመንና ወደ ጦር ሰፈራችን እንመለሳለን ሲሉ የነበሩ የደርግ አባላትንም አብሮ በደም በመበከል ለደርግ ታማኝ ሆነው እንዲቀጥሉ ለማድረግ የተወሰደ እርምጃ ነው የሚሉም አሉ። ግድያው ከተፈጸመ ከምሽቱ ወደ 4 ሰዓት ገደማ የጦር ኃይሎች ጠቅላይ ታማዦር ሹም ሜጀር ጀነራል ግዛው በላይነህ፣ የብሔራዊ ጦር አዛዥ ሌተናንት ጀነራል ጃገማ ኬሎ፣ የፖሊስ ሰራዊት ጠቅላይ አዛዥ ሜጀር ጀነራል ታደሰ ገብሬና የአራተኛ ክፍለ ጦር አዛዥ የነበሩት ብርጋዴር ጀነራል ታምራት ተሰማ ደርግ ስብሰባ አዳራሽ ተጠርተው ስለተወሰደው እርምጃ በሻለቃ መንግስቱ ገለጻ ተደረገላቸው። ገለጻ የተደረገው ሻለቃ ጌታቸው ሽበሺ ግድያው መፈጸሙን ለደርጉ ሊቀመንበር ሪፖርት ካደረጉ በኋላ ነበር። ሜጀር ጀነራል ግዛው በላይነህ በስብሰባ አዳራሹ የነበሩ የደርግ አባላት ግራ የተጋቡና ደኔው ገለጻውን ለማዳመጥ የመጡ መሆናቸውን ነበር የተገነዘብኩት ሲሉ በእለቱ ስለታዘቡት ሁኔታ ለፍርድ ቤቱ በሰጡት ቃል አስረድተዋል። ይህን ያሰኛቸው ደርግ በዚህች በተረገመች ቀን ምሽት መሞት መጀመሩን በማሰብ
አባላቱ በጭንቀትና በሐዘን መዋጣቸው ከፊታቸው ይነበብ ስለነበረ ነው። ያለምንም ደም ብሎ የተነሳው ደርግም በዚህች ቀን በደም ተበከለ። በማግስቱ ህዳር 15 ቀን 1967 ዓመተ ምህረት እሁድ ጠዋት በሶስት ሰዓት የተላለፈው የሬዲዮ መግለጫ በወታደራዊ ማርሽ ታጅቦ የግዚያዊ ወታደራዊ መንግስት ወይም ደርግ በኢትዮጵያና በኢትዮጵያውያን ላይ ያስተላለፈ በደልና የፍትህ መጓደል ያደረሱ ባለስልጣናትና የህዝቡንና የወታደሩን ሰላማዊ ንቅናቄ ለማክሸፍ በመከሩ አባሎች ላይ የተሰጠ ከፍተኛ የፖለቲካ ውሳኔ በማለት ጀነራል አማንን ጨምሮ የ60ዎቹ ዝርዝርን አንብቦ የቀብር ስነ ስርዓታቸውም በእለቱ የተፈጸመ መሆኑን አስረዳ። የፖለቲካ እርምጃ ያልተወሰደባቸው ግን ለፍርድ እንደሚቀርቡ መግለጫው አብራራ። ለወትሮ እሁድ ቀን በአዲስ አበባ ብዙ እንቅስቃሴ የማይታይባት ቢሆንም በዛች እሁድ ግን ከወትሮ የተለየ ጅግ ጸጥታ የሰፈነባት መዲና ሆና ነበር የዋለችው። ብዙ ሰው ገና ከእንቅልፉ ሲነሳ በሰማው መርዶ ሳይደናገጥ አልቀረም። የቀድሞ ባለስልጣናትን ግድያ አስመልክተው ኮሎኔል መንግስቱ ለገነት አየለ በሰጧት ቃለ መጠይቅ በእስር ላይ የነበሩትን የሶስት የደርግ አባላትን ስም ጠቅሰው ከፍተኛ ግፊት እንዳደረጉ ነግረውን ነበር። በአሁኑ መጽሐፋቸው ደግሞ ግፊቱና ተጽዕኖ የመጣው በአፉ ሰዓት ከመታፋው የመቶ አለቃ ከዱና የንዑስ ደርጎች ነበር ሲሉ አስነብበውናል። ለግድያው መነሻም የጀነራል አማን ጉዳይ መሆኑን ገልጸውልናል። ወነታው ግን ሻለቃ መንግስቱ ከደርጉ ጠቅላላ ጉባኤ ስብሰባና ውሳኔ አንድ ቀን በፊት ህዳር 13 ቀን የግላቸው የውሳኔ ትዕዛዝ ያዘለ ደብዳቤ ለዘመቻና ጥበቃ መምሪያ አስተላልፈው ነበር። ከዚህ ደብዳቤ ምን ረዳው? የደርግ አባላት ሰሞኑን ከፍተኛ ስብሰባ ማካሄዳቸውና መላው የደርግ አባላት በ54 ሰዎች ላይ በአንድ ድምጽ ውሳኔ መስጠታቸው ነው። ነገር ግን የዚህ አይነት ስብሰባም ሆነ ውሳኔ ከዳር 14 ቀን በፊት አልተሰጠም ነበር። ጠቅላላ ጉባኤው ውሳኔ ሰጠው ቅዳሜ ህዳር 14 ቀን ሲሆን ስብሰባውም ለአንድ ቀን ብቻ መካሄዱን የተላለፈው ውሳኔ በ59 ሰዎች ላይ እንደነበር የድምጽ አሰጣጡም ከፍተኛው 93 ዝቅተኛው 51 በተለያየ ድምጽ እንደነበር ቃለ ጉባኤው በግልጽ ያስረዳል። በመሆኑም ሻለቃ መንግስቱ አስቀድመው የወሰኑትን ጉዳይ ጠቅላላ ጉባኤው እንዲያጸድቅ ነበር ያደረኩት። የጀነራል አማን ጉዳይ በመክንያትነት መቅረቡም ቢሆን ጀነራሉ ከተገደሉ በኋላ ባለስልጣናት ለማስለቀቅ እድል ስላልነበራቸው ከዚህ በኋላ የተካሄደው ግድያ አስፈላጊ አልነበረም። እርምጃ ከተወሰደባቸው መካከል በአምስቱ ዓመት የጣሊያን ወረራ ዘመን በዱር በገደሉ እየተዘዋወሩ ጠላትን መድረሻ ያሳጡ አርበኞች እንደዚሁም ሀገራቸውን በቅንነት ያገለገሉ ንጹሃን እንደነበሩ አያጠራጥርም። በተቃራኒው ገበሬውን ከመሬቱ ነቅለውና አፈናቅለው ለስደትና ለሞት ይዳረጉ፣ በህዝቡ ላይ የተለየ በደልና ሰቆቃ ያደረሱ፣ በተለያየ ምክንያት ተማሪዎችንና የንጉሱን ተቃዋሚዎች ያስገደሉ፣ በአደባባይ ሬሳ ያሰቀሉ፣ በአጠቃላይ የተለያየ ወንጀል የፈጸሙ እንደነበሩ የአደባባይ እውነታ ነው። ትልቁ ስህተት ግን ጉዳያቸው በፍርድ ቤት ይታያል ተብሎ ተደጋጋሚ ማረጋገጫ ተሰጥቶ በሰላም እጃቸውን የሰጡትን አዛውንቶች ቃላችንን አጥፈን ጉዳያቸውን በሚገባ ሳያስረዱና ሳይከላከሉ ውሳኔው ከፍርድ ውጪ መፈጸሙ ነበር። በሕጉ መሰረት ጉዳያቸው በፍርድ ቤት እንዲታይ የሕግ ኮሚቴ ሊቀመንበር የነበረው ሻለቃ ብርሃኑ ባዬ ተቃውሞ አቅርቦ ነበር። ሰሚ ግን አላገኘም። በመሰረቱ አጀንዳውን ያቀረቡት ራሳቸው ሊቀመንበር መንግስቱ ሲሆኑ ለውሳኔ መነሻ የሆነውም ከላይ እንደተገለጸው የመርማሪ ኮሚሽን የምርመራ ውጤት ነበር። በወቅቱ ይህን እርምጃ ለምን ለመውሰድ እንደተፈለገ ከኮሎኔል መንግስቱ የበለጠ የሚያውቅ የለም። የተወሰደው እርምጃ በተለይ በአሁን ወቅትና ጊዜ ስናየው እጅግ ዘግናኝ በመሆኑ ሁላችንም ከኃላፊነት ለመሸሽ ብንፈልግም የማንሸሸው ሐቅ ስለሆነ ያላንዳች ማወላወል ኃላፊነቱን መውሰድ ብቻ ሳይሆን የተጎጂ ቤተሰቦችንም ከልብ ይቅርታ መጠየቅ ተገቢ ነው።
በተለይ ኮሎኔል መንግስቱ ጉባኤውን በሊቀመንበርነት መምራት ብቻ ሳይሆን አጀንዳውን አዘጋጅተው ያቀረቡት እሳቸው በመሆናቸው መጪው ትውልድ ትክክለኛውንና እውነተኛውን ታሪክ አውቆ ከብርታታችንና ከስህተታችን እንዲማር የማሳወቅ ተጨማሪ ኃላፊነት ስላለባቸው እውነተኛውን ምክንያት ሊገልጹልን በተገባ ነበር። አለባብሰው ቢያርሱ በአረም ይመለሱ ነውና። ውድ የሜዳ ትረካ ተከታታዮች አብዮቱና ትዝታዬ መጽሐፍ ትረካ ክፍል 14 በዚህ አብቅቷል። በቀጣይ ክፍል 15ን ይዘን እንመለሳለን።